ሰላም ጤና ይስጥልኝ ተከብራችሁና ተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ፔንዱለም ነው። እንደሚታወቀው በፔንዱለም በኢትዮጵያ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ጉዳዮች ላይ ርዕሶችን መራርጠን ምክክር የምናደርግበት ፕሮግራማችን ነው። በዛሬው ፕሮግራማችን በተለየ ሁኔታ በሀገራዊ ምክክርና እርቅ ጉዳይ ላይ የምናጠነጥን ይሆናል። በቅርቡ በኢትዮጵያ የተወሰኑ የፖለቲካ እስረኞች ከተለቀቁ በኋላ ከመንግስት በኩል የተሰጡ የተለያዩ መግለጫዎች አሉ። በአብዛኛው በሀገሪቱ ይካሄዳል የተባለው የፖለቲካ ምክክር ላይ ጥላ ያጠራሉ የሚባል አስተያየት ከዚህም ከዛም እየተሰጡ ይገኛሉ። ለመሆኑ እንዴት ነው የሚታየው ሀገሪቱ ውስጥ ያለው የፖለቲካዊ ዝግጅት? በተለይ ከመንግስት በኩል ያለው ጀስቸር ወይም ደግሞ አጠቃላይ ዝግጅት ምን ይመስላል ብለን ልንመክር ስቱዲዮ ተገኝተናል። ፕሮግራሙን አዘጋጅቼ ለእናንተ ማቀርብላችሁ ነስረዲን ሁሴን ነኝ። አብዲ ጀማል በቪዲዮ ኤዲቲንግ እና በዳይሬክቲንጉ በኩል አብሮን አለ። እንደ ወትሮ ጅብሪል ሙሳ አብሮኝ ይገኛል። አብራችሁ ቆዩ። ጅብሪል እንዴት ነው? እንግዲህ ዛሬ በተለየ ሁኔታ በኢትዮጵያ የሀገራዊ ምክክርና እርቅ ጉዳዮች ላይ እንድንወያይ ነው የተቀመጥነው የተገኘ ነው። በቅርቡ ከሁለት ሳምንት በፊት በኢትዮጵያ የፖለቲካ እስረኞች ተለቀዋል። የተወሰኑ የፖለቲካ እስረኞች ኦፍኮርስ በተለይ የኦሮሞ ፌዴራሊስት ኮንግረስ አመራሮችና ከነሱ ጋር የታሰሩ የተወሰኑ ሰዎች ተለቀዋል። እንዲሁም ከህወሓት በኩል የተወሰኑ ባለስልጣናት ተለቀዋል። ያም ሆኖ ደግሞ አሁንም በእስር ቤት ውስጥ በአስር ሺህ የሚቆጠሩ የፖለቲካ እስረኞች አሉ። በተለይ ደግሞ የኦሮሞ ነጻነት ግንባር አመራሮች አሁንም እስር ቤት ነው የሚገኙት። ከዛም በኋላ ደግሞ ከመንግስት በኩል ወይም ደግሞ ከብልጽግና በኩል የምንሰማው የተለያዩ መግለጫዎች አሉ። እነኛ መግለጫዎች ደግሞ ብዙ ሰዎች በሀገሪቱ ውስጥ ይካሄዳል ስለተባለው ብሔራዊ ድርድር ወይም ደግሞ ብሔራዊ እርቅና ድርድር የተለያዩ ጥያቄዎችን እንዲያነሱ እያደረገ ይገኛል። ከጠቅላይ ሚኒስትሩ ጀምሮ በቅርቡ ደግሞ የሀገሪቱ መከላከያ ወይም ደግሞ የሀገሪቱ ጦር የብልጽግና ጦር ምክትል ኢታማዦር ሹም አበባው በቅርቡ የተናገረው ነገር አለ እና አገሪቱ ውስጥ እውነትም የታሰበው ምክክርና የፖለቲካ ዳያሎግ ወይም ደግሞ ድርድርን ማድረግ የሚያስችል እርቅ ማምጣት የሚያስችል ሁኔታ አለው የሚል ጥያቄ እየተነሳ ይገኛል። በዋናነት ፖለቲከኞቹ መለቀቃቸውን ተከትሎ ጠቅላይ ሚኒስትሩ የሰጠው አንድ ስፒች ላይ ወይም ደግሞ ንግግር ላይ የለቀቅናቸው ልናስራቸው ስለምንችል ነው፣ ክስ አንስተን ሳይሆን ክስ አቋርጠን ነው የሚል ንግግር ተናግሮ ነበረ። ሊጠቀሙት ይገባልም ሲል ተሰምቶ ነበረ። እድሉን የማይጠቀሙት ከሆነ ወደ እርምጃ የምናመራ ይሆናል የሚል አይነት ቶን ያለው ስፒች አድርጎ ነበር እና ጥያቄው ምንድን ነው? እሱ አንደኛ ይሄ የሚፈለገው ወይም ደግሞ ይሄዳል የሚባለው ይደረጋል የሚባለው እንቅስቃሴ ወይም ደግሞ ይደረጋል የሚባለው የፖለቲካ መድረክ የሚፈልገው ከፍተኛ የሆነ ፖለቲካል ጉድዊል ወይም ደግሞ ፖለቲካዊ ፍቃደኝነት፣ ቆራጥነት እንዲሁም ቅንነት በመንግስት በኩል ወይም ደግሞ በአመራሩ በኩል አለ ወይ የሚል ጥያቄ ብዙዎች ሲያነሱ ቆይተዋል። በቅርቡ ደግሞ አይ ቲንክ ከሁለት ከሶስት ቀን በፊት በኢቢሲ ላይ የሀገሪቱ ጦር ኢታማዦር ሹም ምክትል ኢታማዦር ሹም አበባው ቀርቦ ጦርነት ለማካሄድ ዝግጅት ላይ እንደሆኑ በተለይ ከትግራይ ጋር እየተደረገ ያለው ጦርነት ቀጣይነት እንዳለው ሁለተኛ ምዕራፍ እንዳለው በመግለጽ ጦርነቱ ይቀጥላል፣ እየተዘጋጀን ያለ ነው፣ ዋናው ጦርነቱን ያቆምንበት ምክንያት ጦሩ ስለደከመ ነው የሚል ምላሽ ሰጥቷል። ምናልባት ይቺን ፓርት አብዲ ቪዲዮዋን ይልቀቅልን እና ተመልሰን ብንመጣ። በምን አማርኛ ነው ማለት እንግዲህ አንድ ዓመት ከአራት ወር ነው ይሄ ሰራዊት የተንቀሳቀሰው። አንድ ዓመት ከአራት ወር ገብቶ ላላየው ፔኑ አያገባው። ስንት ሺህ ኪሎ ሜትር ሄደ ምናምን ሄደ፣ መታጠብ አይችልም። ቅማል ነው፣ ኦልሞስት ሸቷል። ሽንት እየጠጣ ነው የተዋጋው። ሞራን የሚባል ነገር አለ። ትንሽ ቆም እናድርገውና እናዘጋጀው። ይሄ ነው መነሻው። እንግዲህ እንዳየው ነው። ምንድን ነው እሱ የሚለው? ጦሩን ያቆምነው ጦሩ ስለደከመ ነው፣ ስለቀመለ ነው፣ ስላቃተው ነው፣ እረፍት ማድረግ ስላለበት ነው እንጂ ጦርነቱ ይቀጥላል ብሏል። በዚህ አይነት ሁኔታ ውስጥ ጦሩ ለጦርነት እየተዘጋጀ ጠቅላይ ሚኒስትሩ ደግመን ልናስር እንችላለን የሚሉ ንግግሮችን እየተናገረ ባለበት ሁኔታ ሀገሪቷ ውስጥ ብሔራዊ እርቅ ማድረግ ይቻላል ወይ? ሌሎች ደግሞ በእስር ላይ ባሉበት ሁኔታ እስቲ ምንድን ነው እንዴት ነው እያየህ ያለው አንተ ይህን ነገር? አመሰግናለሁ ነስረዲን። ብሔራዊ ምክክርን ወይም ብሔራዊ እርቅን ለማድረግ አሁን ኢትዮጵያ ውስጥ ያለው ነባራዊ ሁኔታ
የሚፈቅድ አይደለም። ከመንግስት ነኝ ባዩ አካል እየተሰጡ ያሉ ወይንም እየተደረጉ ያሉ መብራሪያዎችን ወይንም እየተደረገ ያለው ያሉትን ዝግጅቶች ካየ ዝግጁ አለመሆናቸው ወይንም ለመዘጋጀት ራሱ ፍቃደኛ አለመሆናቸው ብዙ ነገሮች ማየት ይችላል። ለምሳሌ ኢትዮጵያ ውስጥ አሁን በቅድሚያነት የምታነሳው አሁን ያለንበት ሁኔታ ስቴት ኦፍ ኢመርጀንሲ ውስጥ ነው ያለነው። አገሪቷ የአስቸኳይ ጊዜ ሁኔታ ወይንም አስቸኳይ ጊዜ አዋጅ ስለሆነ አስቸኳይ ጊዜ አዋጅ ውስጥ ያለች ምንም አይነት ነገር ልታደርግ አትችልም። ምክንያቱም የአስቸኳይ ጊዜ አዋጁ የሚከለክላቸው በጣም ብዙ ነገሮች አሉ። እነዛን ነገሮች ምስጥስ ከሆነ አንዱ የሆነ ባለስልጣን ወይንም ደግሞ ምንም መረጃ የሌላቸው ሰዎች የሚፈልጓቸውን ሰዎች እንደዚህ ያደረክ እንደዛ ያደረክ ለህወሓት ወይንም ለኦሌፍ እንደዚህ ያደረክ ብሎ ሊያስሩ የሚችሉበት በጣም ብዙ አሁን እየተደረጉ ያሉ ነገሮች ስላሉ ፕላትፎርሙ አንደኛ ስቴት ኦፍ ኢመርጀንሲ ያለ ሊደረግ የሚችልበት ሁኔታ የለም። አንደኛ እሱ ነው። ሁለተኛ ይሄንን የታሰበውንና የተፈለገውን ብሔራዊ እርቅ ለማድረግ ዋናና በጣም ወሳኙ ነገር ሁሉም ሰው ሊሳተፍ ይገባል። ኢንክሉሲቭ መሆን መቻል አለበት። መንግስት እያደረገ ያለው አንደኛ እነዚህ ሰዎች መሳተፍ አለባቸው፣ እነዚህ ሰዎች መሳተፍ የለባቸውም እያለ ነው። እነዚህ ሰዎች ሊሳተፉ ይገባል ብለህ የሆኑ ሰዎችን ኤክስክሉድ ስታደርግ እነዛም ሰዎች ኢትዮጵያን ናቸው፣ የራሳቸው የሆነ ፖለቲካል ሀሳብ አላቸው፣ የእነሱን ሀሳብ ከውስጡ እያስቀረህ ነው ማለት ነው። ስለዚህ የታሰበው ብሔራዊ እርቅ አይኖርም ማለት ነው። ብሔራዊ እርቅ ሳይሆን የሆኑ ሰዎች ሀሳብ ብቻ ነው የሚሆነው። ተመልሰን የተነሳንበት ቦታ ላይ ተመልሰን የምንመለስበት ቦታ አለ። ሌላኛው ኢትዮጵያ ውስጥ በፖለቲካ ሀሳባቸው ብቻ የታሰሩ በጣም በብዙ ሺዎች የሚቆጠሩ ሰዎች አሉ። በየወረዳው በየቀበሌው በአገር ደረጃ የታሰሩ በጣም ብዙ ሰዎች አሉ። እነዚህ ሰዎች ባልተለቀቁበት የሆኑ ሰዎችን ለቀህ የሆኑ ሰዎችን ብቻ አስረህ እንትን የምታደርግበት ወይንም ናሽናል ዲያሎግ የሚባለውን ነገር የምታደርግበት ምንም አይነት ሁኔታ አይኖርም ማለት ነው። ፍቃደኛ መሆን መቻል አለበት መንግስት። ፍቃደኛ መሆን ብቻ ሳይሆን የሚያስፈልጉትን ነገሮች ለማሟላት ከመንግስት የሚጠበቁ በጣም ብዙ ነገሮች አሉ። ኢንፍራስትራክቸሮች ማመቻቸት፣ ሰዎች በነፃነት የሚያወሩበት መድረክ ሊዘጋጅ ይገባል። ሰዎች በነፃነት ማውራት የማይችሉ ከሆነ ሰዎች እንደፈለጉ በፈለጉት ኮንስቲቱንሲ ውስጥ ሄዶ የእነሱን ሰዎች ማንቀሳቀስ የማይችሉ ከሆነ ይሄ በምንም አይነት መልኩ ዝግጁ ነው ብለህ ልትነገር የምችልበት አይነት ሁኔታ የለም ማለት ነው። አዎ እንግዲህ አሁን እየተነሳ ያለው ነገር ምንድን ነው? አሪፍ ነጥቦችን አንስተልኛል። በተለይ ደግሞ እንደው እነኚህን አሁን ያድርግ የምንላቸው ስቴት ኦፍ ኢመርጀንሲ ይነሳ፣ የታሰሩ ሰዎች ይፈቱ፣ እነኚህን ነገሮች ስታስብ ኢንሪያሊቲ ደግሞ መንግስት ያለበት አሁን ያለበት አቋም ምንድን ነው የሚለውን ጥያቄ ማንሳት ይጠይቃል። እና ፍላጎቱ ራሱ አለው ወይ? እነኚህ ነገሮች የሚያደርገው ፍላጎት ያለው አካል ሲሆን ነው። እና ምንድን ነው እሱ? ጦርነትን የመቀጠል እቅድ ያለው መንግስት፣ ከዛም በላይ ደግሞ በሚገልጻቸው አሁን የሀገሪቱን የችግር ደረጃ መንግስት አለው ብሎ የሚያምንበት ደረጃ እና ሪያሊቲው ደግሞ አለ። አሁን ሀገሪቱ በተግባር ያለችበት የችግር መጠን አለ። ሀገሪቱ በተግባር ያለችበት የችግር መጠን ሀገሪቱን ማፍረስ የሚችል ኦልሞስት ዳር ላይ ያደረሰ ችግር ነው። መንግስት የሚባለው አካል ደግሞ የሚለው ምንድነው? ጠንካራ ሀገር እንደሚገነባ ጠንካራ ሀገር እንዳለው ራሱን እንደ ሌጂቲሜት የሆነ መንግስት የሚቆጥር አካል ነው። ሊያደራድራቸው የሚፈልጋቸውና የማይፈልጋቸው አጀንዳዎች አሉ። እስካልነኩኝ የሚል አይነት ጀስቸር ነው እያሳየ ያለው። የምለቅህ የኔ ስልጣን እስካልነካ ድረስ ወይም ደግሞ በእኔ ላይ ሲሪየስ የሆነ ነገር እስካላነሳ ድረስ የሚል አይነት ጀስቸር ነው እያሳየ ያለው። ባለፈውም ከጠቅላይ ሚኒስትሩ የሰማነው አነጋገር ወይም ደግሞ የሰጡት እንትንም ያ ነው። አጠቃላይ ያለው የፖለቲካ አትሞስፌርም ያ ነው። ፈተናው ደግሞ ይሄ ብቻ አይደለም ነው። ፈተናው ከራሱ ከብልጽግና የሚመነጭ ብቻ ሳይሆን ይህንን ሁለት ዓመት ጦርነቱን ለማካሄድ ኃይሎችን ጋልቫናይዝ ሲያደርጉ ሰዎችን ወደ ጦርነት ለመውሰድ በተለይ አማራ ክልልና በአጠቃላይ በሀገሪቱ ውስጥ ስለ ጦርነት ሲወራ የነበረበት ዲስኮርስ ያንን ሪቨርስ ማድረግም ቀላል መስሎ አይታየኝም። እኔ አሁን እየገጠመ ያለውም ችግር ያን ይመስለው። በተለይ ጦርነቱ እንዲቀጥል የሚፈልጉ የአማራ ኃይሎች ከመኖራቸው ጋር በተገናኘ ጦርነቱን ለማቆም ፍላጎት አለኝ ሲል የነበረው አካል
አሁን ጦርነቱ ይከተላል ወደሚለው እንት መጥቷል። ጦርነቱ አልቋል ብለው ነበር ባይዘው የብልጽግናዎች አይደል? አሁን ደግሞ ጦርነቱ ይከተላል ሁለተኛ ፌዝ አለ። ይሄንን ነገር ለማድረግ ለማለት ያስገድዳቸው ምንድነው? እሱ በአማራ ክልል ውስጥ ያለው በብልጽግና ውስጥ ያለው የዛ ኃይል ባላንስ ነው። ያ ኃይል መግፋት መቻሉ ነው። ግልጽ የሆነ በአላማ የሚመራ መጀመሪያም አቺቭ ለማድረግ የታሰበ ለጂቲሜት የሆነ ጤነኛ የሆነ ምክንያት አለመኖሩ ጦርነቱ ውስጥ የምታየው ይሄ ነው። በአንዱ አካል ጦርነቱ ተሟልቷል። ይሄ ጦርነት ሲጀመር የጦርነቱ አላማ በአንዳንዶች የኢትዮጵያን ሉዓላዊነት ለማስከበር ነው፣ በተለይ በብልጽግና አረዳድ። በሌሎች ደግሞ ያጡትን ወይም ደግሞ የኛ የሚሉትን እርስት የማስመለስና በቀል የመሄድ አላማ ነበረው ያ ጦርነት። መጨረሻው ላይም እነኚህ ሰዎች የተለያየ አላማ ስለነበራቸው መጀመሪያው አላማ በአንድ ነገር ተስማምተዋል። ምንድነው? እሱ ህወሓትና እዛ ጋ የሆነ ኃይል ለስልጣኔ አደጋ ነው የሚለውን ኃይል ግማሹን አስሯል፣ እዛ ጋ ደግሞ ህወሓት እንደ አደጋ ታይቷል፣ ያንን መደምሰስ ነው የሚል ኢንተርፕሬቴሽን ያለው ጦርነት ነበር እና የተካሄደው። አሁንም ጦርነቱ ሲያልቅ በግቡ ደረጃ መግባባት አለመቻላቸው አሁን ናሽናል ዲያሎግ ስትል እነኚህ ሌላ አጥር ላይ ቆመዋል ማለት ነው። እነኚህ ኑ ለድርድር ድርድር እናድርግ በምትል ሰዓት እነሱ አላማቸውን አልጨረሱም። ጦርነቱን የጀመሩበት ምክንያት ሌላ ነው። ያንን ነገር ማሳካት ይፈልጋሉ እና ይሄ በራሱ ናሽናል ዲያሎግ የተባለው ላይ ወይም ደግሞ ናሽናል ሪኮንሲሊየሽን ይካሄዳል፣ አገሪቱ ውስጥ ብሔራዊ እርቅና ድርድር ይደረጋል ለሚለው ነገር የተጨማሪ ራስ ምታት ሆኗል ማለት ነው። በትክክል አሁን ላይ ኢትዮጵያ ውስጥ ጦርነት አለ። ጦርነት እየተካሄደ ነው። ስቲል እኮ ጦርነቱ ቆሞ ማለት ለብሔራዊ እርቁ የሚያስፈልጉ ነገሮች እየተደረጉ አይደለም። ሀሳብ ነው፣ ሀሳቡ በጥንስስ ደረጃ ያለ ነገር ነው እንጂ በመንግስት ደረጃ ጦርነቱን አቁመናል፣ ጦርነቱ ቆሟል፣ ስለዚህ አሁን የምንሄደው ወደ ናሽናል ዲያሎግ ነው የሚል እንቅስቃሴ አይታይም። ተቃውሞ ገጥሞታል በጣም በሰፊው። የጦርነቱ ሲደግፉ የነበሩ የጦርነቱ ዋና ሄደው ጦር ሜዳ ድረስ ሀሳብ ሲሰጡ የነበሩ እነ ታማኝ በየነ እና ያው ከነሱ ጀርባ ያሉት ኃይሎች በተፈቱት ሰዎች ላይ ተቃውሞ አለ፣ ጦርነቱ በመቆሙ ተቃውሞ አለ። እነዚህ ሰዎች አሁን ብቻ ሳይሆን ዱሮም ከዱሮም ጀምሮ የሆነ ስሎጋናቸው አያረጅም፣ ዝም ብሎ በዚሁ መልኩ ነው የሚቀጥሉት። የሆነ ጊዜ ላይ ለምሳሌ ኢትዮጵያ ከኤርትራ ጋር ስትጣላ የሆነ ጊዜ ትንሽ አኩርፎ ነበረ፣ ከዛ በኋላ በሎ በሎ ብሎ ኢትዮጵያ እንዋጋ ብሎ አዋጉ። ማለት የሆነ የጦር ሜንታሊቲ ዋርሞንገርስ የምትላቸው አይነት ሰዎች ናቸው። አሁንም የሆነ ኢትዮጵያን መንግስት ተቃውመናል ብሎ ሲሉ የነበሩ ሰዎች ናቸው። አሁን መጡና አሁንም ኢትዮጵያ ውስጥ ጦርነት የሆነ ሉዓላዊነትን ለማስከበር መደረግ አለበት ብሎ የሚያስቡ ሰዎች አሁን ለነሱ ነው ግን መልስ እየተሰጠ ያለው የሚመስለው አይደል እንዴ? አሁን የብልጽግና ወይም ደግሞ የሀገሪቱ ጦር የሚባለው አካል ኢታማዦር ሹም ጀነራል አበባው ጦርነቱ አላለቀም ሲሉ ለነሱ ጥያቄዎች መልስ እየሰጡ ነው። አታኩርፉ፣ አትሽሹ፣ ከጎናችን ቁሙ፣ ጦርነት አለ እያሉ እየተዘጋጀን ያለ ነው። በነገራችን ላይ ይሄ ብቻ ሳይሆን ወደ በኋላ ላይ የምናነሳው ለምሳሌ እየተሰጡ ያሉ ሜዳሊያዎች ራሱ የጦርነቱ አካል እንደሆኑ እየተገለጸ ነው። ለሚቀጥለው ጦርነት ለማዘጋጀት የሰራዊቱን ሞራል ከፍ ለማድረግ የሰሩ ሰዎችን ማመስገን ስላለብን ምናልባት ወደ እንትኑ አንገባም፣ ይገባቸዋል ላይገባቸውም ወደሚለው አንገባም። ምናልባት የተለያዩ ሰዎች እዛ ላይ የተለያዩ ሀሳብ ስላላቸው እኛም በዛ ላይ ኤክስፐርት ስላልሆንን ይገባቸዋል ላይገባቸውም የሚለውን ክርክር ወደ ጎን እንተው እና ግን የሚሰጥበት ምክንያት ላይ ስናተኩር የሚሰጥበት ምክንያት ለሚቀጥለው ጦርነት ዝግጅት ለማድረግ ነው ተብሏል። ኢንሴንቲቭ አይነት ነው። ኢንሴንቲቭ ማለት ነው እንግዲህ ያ በሚሊተሪ ሳይንሱ ትክክለኛ ነገር ነው ወይ ለመስጠት አናቅም፣ አይመስለኝም። ግን አንድን ሰው ዝም ብለህ ለኢንሴንቲቭ ብቻ ተነስተ ማርሻል ተነስተ ኢታማዦር ሹም ተነስተ ጄኔራል ማድረግ የሚቻል አይመስለኝም። ግን ዞሮ ዞሮ የሚደረግበት ምክንያት ግን ለቀጣይ ጦርነት መሆኑ ለሚቀጥል ጦርነት መሆኑ በሀገሪቱ ውስጥ ይደረጋል ለሚባለው ብሔራዊ እርቅና ድርድር ወይም ደግሞ ምንም አይነት ሰላማዊ ለሚባሉ አማራጮች እድልን የማይሰጥ ነው። ጠቅላይ ሚኒስትሩ እድል ልትሰጡ ይገባል ብለው ለተቃዋሚዎች ወይም ደግሞ ከስር ለለቀቋቸው ፖለቲከኞች ያስተላልፉትን መልእክት የእሳቸው አስተዳደር ብልጽግና ግን ይህንን ነገር አለማድረጉ በራሱ ከፍተኛ የሆነ ፈተና የሚፈጥር ነው የሚመስለኝ። ይሄንን ሰሚ ያጣ ጉዳይ ነው እንጂ ይሄ
በሚዲያዎች በጣም ለብዙ ጊዜ ሲራገብ ወይንም ሲነገር የቆየ በውስጥም ማለት ከውጭ ሀገርም ሲነገራቸው የቆየ ጉዳይ ነው። ጦርነት ባለበት ሁኔታ ውስጥ ምንም አይነት የሚደረግ እርቅ ወይንም ምንም አይነት ናሽናል ዳያሎግ ሊደረግ አይችልም። ምክንያቱም ጦርነት እያደረክ ባለፈው እንዳልነው በዚህ ጋር እየተተኮሰብህ ወይንም በዚህ ጋር ጥይቱ ያለፈ አንተ ቁጭ ብለህ የምታወራበት ምንም አይነት ሲቹዌሽን አይኖርም። ለምሳሌ የሆኑ ጎረቤትህ ያሉ የሆኑ ሰዎች ከተጣሉ መጀመሪያ መደረግ ያለበት ምንድነው? እነዛ ሰዎች የሆነ የተረጋጋ አይነት ሁኔታ ላይ እንደሆኑና አንዱም እዛ ጋር አንዱም እዚህ ጋር ቁጭ ብሎ ሊያወሩ የሚችሉበትን አይነት ሲቹዌሽን አመቻችተህ ነው ልታወራ የምትችለው። ሰዎቹ ፋይት ያረጉ ወይንም እየተጣሉ የምታረገው የእርቅ ንግግር አይኖርም ማለት ነው። ስለዚህ ኢትዮጵያ ውስጥ መጀመሪያ መደረግ ያለበት እና በጣም ወሳኙ ነገር ምንድነው? ወደ እርቁ ለመሄድ ጦርነቱ መቆም መቻል አለበት። ዳግመኛ ስተትስ መፈጸም አይሆንም ወይ? እኔ አንድ በጣም የሚገርመኝ ነገር ምንድነው? ጃዋር መሐመድ ይሄ ጦርነት ከመጀመሩ በፊት ሲናገር የነበረው ነገር ነበረ፣ ትግራይን ያገለለ ኢትዮጵያ ሊኖረን አይችልም፣ እንደ ኢትዮጵያ ምንም አይነት የፖለቲካ ውጤት ልናመጣ አንችልም፣ ማንኛውንም አካል አጠቃለን ልንሄድ ይገባል፣ ወደ ጦርነት እየገባን ነው ብሎ ሲመክር ነበረ። ሰሚ አጣ፣ ጦርነት ውስጥ ተገባ። መጨረሻ ላይ አሁንም ምንድን ነው እሱ ግልጽ የሆነው ሁሉም ሰው ካልተሳተፈበት የሀገሪቱ የፖለቲካ ችግር ሊፈታ እንደማይችል ነው። አሁንም እንደገና ተመሳሳይ ስህተት ለመፍጠር ተመሳሳይ ዙር ቪሽየስ የሆነ ሰርክል ውስጥ አሁንም መገኘቱ ለምን አስፈለገ የሚለው የብዙዎች ጥያቄ ነው። ሌላኛው ምናልባት እዚህ ጋር እንድናነሳው የፈለግኩት ነገር ምንድን ነው፣ ጦሩ እየተዘጋጀበት ያለበትን ምክንያት ሲያብራሩ ኢታማዦር ሹሙ ምናልባት ህገ መንግስቱንና ፌዴራላዊ ስርዓቱን ሙሉ በሙሉ ሊሸር በሚችል ደረጃ ነበር ደጋግመው ሀሳብ ሲያነሱ የነበሩት። አንደኛ ህብረ ብሔራዊነት አጀንዳቸው እንዳልሆነ ሲገልጹ ተሰምተዋል። ህብረ ብሔራዊነት አጀንዳነት አይሆንም፣ ሰውነትና ኢትዮጵያዊነትን መሰረት ያደረገ ወታደር ነው የምንመለምለው፣ ከዚህ በኋላ የሚሰራው ወታደር በዚህ ደረጃ የሚንቀሳቀስ ነው፣ አላማችን ሁለተኛ ምዕራፍ ጦርነት ከህወሓት ጋር ማድረግ ነው አንደኛው። ሁለተኛው ደግሞ ብሔር ተኮር የሆኑ ጥይት አንስተው መሳሪያ አንስተው ሀገሪቱ ውስጥ የሚንቀሳቀሱ ኃይሎችን በስም ጠቅሰው እነ ሸኔ እነ ቅማንት እና መሰል ኃይሎችን መደምሰስ ነው ሲሉ ተሰምተዋል። እና ይሄ ብዙ ትርጉም ያለው ይመስለኛል። ይችላሉ ወይ ማጥፋት ነው መጥፋት አለባቸው ብለዋል። ይቻላሉ ወይ? እኔ ብሔር ተኮር ማለት በኢትዮጵያ ውስጥ ብሔሮችን በዚህ ደረጃ የብሔሮችን ጥያቄ ወይም ደግሞ የብሔርተኝነትን ጥያቄ ማጥፋት እንደማይቻል እኔ በግሌ አምናለሁ። ብዙዎች ያንን ነገር ያምናሉ። ምክንያቱም ጥያቄው አሁን ከዛ አልፏል። አንደኛ ብሔርተኝነት የሚሰራበት መንገድም እንደዚህ አይደለም። አንተ ኢንፍሪጅ ባደረግ ቁጥር የብሔሮችን መብት፣ አንተ በጣም ኢንተርቪን ባደረግ ቁጥር የብሔርተኝነት ሞራሉ ተነሳሽነቱ እየጨመረ ነው የሚሄደው። ምክንያቱም ያ ሰው ክሌም የሚያደርገው መብት ነው። መብቱን ልትነቅጠው አንተ ሞራል ካገኘህ ያ ሰው መብቱን ለመጠየቅ ሞራል የሚያጣበት ምክንያት አይኖርም። በተለይ ደግሞ 21ኛው ክፍለ ዘመን ላይ አሁን ባለበት የፖለቲካ ንቃተ ህሊና አይ ቲንክ ትናንትና ኢቢኤስ ያወረደው ቪዲዮ ኢቢኤስ ላይ የታየው ቪዲዮ ጥሩ ማሳያ የሚሆን ይመስለኛል። በዛ ደረጃ ወርዶ ትውልዱ ስለ ማንነቱ ስለ ራሱ በትክክል ያውቀዋል እና ኢቢኤስ ላይ በዛ እድሜ ልጆቹ ስለ ታጋዮቻቸው ስለ ህዝባቸው ጥያቄ በማወቅ ባለበት ህዝቡ በራሱ ቋንቋ በራሱ ማንነት በራሱ መንገድ ለልጆቹ ለህዝቡ አስተምሯል እና ለኢትዮጵያ የሚያስብ ሰው አይ ቲንክ ይህንን ነው ሪኮግናይዝ ማድረግ ያለበት። የኢትዮጵያ መጪው ትውልድ፣ የኦሮሞ መጪው ትውልድ፣ የአማራ መጪው ትውልድ፣ የትግራይ መጪው ትውልድ፣ ሌሎች ብሔር ብሔረሰቦች መጪው ትውልድ ራሱን አውቆ ማንነቱን አውቆ እንደሚመጣ ጥያቄ የለውም እና ይህንን ትውልድ ማሸነፍ ያልቻለ የፖለቲካ ራዕይ እነኛን ትውልዶች እንዴት ፌስ ሊያደርጋቸው ነው? ስለዚህ አይ ቲንክ ሪያሊስቲክ የሆኑ ነገሮችን መቀበል ሲገባቸው የማያስፈልግ ጦርነት፣ የማያዋጣ ጦርነት፣ ያልተተነተነ ጦርነት፣ ያልተተነተነ ፖለቲካ ለማራመድ መሞከር ጊዜያዊ ስሜትና ጊዜያዊ ሀሳብን ግሩፕ ናይተ ኦፍኮርስ አሁንም ግሩፕ አላቸው፣ የሚደግፈው ግሩፕ አለው ይህንን ሀሳብ ብሔርተኝነት መጥፋት አለበት። ያው አላማቸው ሌላ ነገርም ቢሆን ከብሔርተኝነት መጥፋት አለበት ጀርባ ሌላ ብሔርተኝነት ቢኖርም ማለት ነው ቢኖርም እነኚህ ቡድኖች አሁንም እንደዛ አይነት አቋም ማራመዳቸው በጣም ገራሚ ነው እና እስቲ ምንድን ነው እንዴት ነው ኢንተርፕሬት ብታደርገው ይህንን እነ ሸኔን እነ ቅማንትን መሰል የብሔር ኃይሎችን እናጠፋለን የሚሳካላቸው ይመስላሉ? ይሄ ስለ ሀገሪቱ በተለይ ብሔራዊ እርቅ ለተባለው ነገር ምን አይነት ኢምፕሊኬሽን አለው?
ማጥፋት ይቻላል አይቻለም ነባራዊ ሁኔታ ማየት ነው ያለፈንባቸው መንገዶች እያንዳንዱ ነገር ማየት ብቻ በቂ ነው የሆነን ህዝብ ወይንም የሆነን ግሩፕ ኦፍ ላይክ ሶሳይቲ እነሱ ክሌም የሚያደርጉትን ወይንም የሚፈልጉትን ሐሳባቸውን እንዳይገልጹ ወይንም ሊያደርጉ የሚፈልጉትን ወይንም የነሱን ጥያቄዎች ላለመመለስ ወይንም ለመደፍጠጥ በመከርከ ቁጥር ጥያቄዎቻቸውን ብሮድ ያደርጉ ይሄዳሉ ያሳፉት ይሄዳሉ ወይንም ጥያቄዎቻቸውን ለራሳቸው መመለስ የሚችሉበትን መንገድ ያመቻቹ ይሄዳሉ ማለት ነው ለምሳሌ ቅድም እንደስናወራ እንደነበረው ስለ የወረዳ መብትነታቸውን ስትከለክል ወይንም ወረዳ አትሁኑ መሆን አትችሉም ስትላቸው እንዴት አድርጎ ዞን መሆን እንደሚችሉ እነሱ የሚያወሩት በዛ መልኩ ነው ለምሳሌ እንደ ሀገር መቆም አትችሉም ስትላቸው ወይንም እንደዛ የመቆም መብታቸውን ደፍጥጠህ አጥፍተህ ለማለፍ ስትሞክር እንዴት አድርጎ ሀገር መሆን እንደሚቻል እነሱ እንደዛ ነው የሚያረጉት ወይንም የሚሰሩት ማለት ነው so ይሄንን ማጥፋት እንደማይቻል ከዚህ በፊት ኢትዮጵያ ውስጥ የነበሩ ነገስታት ወይንም መንግስት የነበሩ የመንግስት ሲስተሞች መክሮታ ለማጥፋት መክሮ ህዝቡንም ጨፍጭፉ በጣም ብዙ ነገር ተደርጎበት ሊጠፋ አልቻለም እስካሁን ሲድሊንጉ እየቀጠለ በጣም እየበዛ ነው የመጣው ከዚህ በኋላ መሞከር ምናልባት ካለፈው አለመማር ብቻ ነው እንጂ ይሄንን ማጥፋት ብዙም ያናክል ያስቀዳ አይችልም አይተዋል ህዝቡ የራሱ ልጆች በምን አይነት ሜንታሊቲ እና በምን አይነት ሁኔታ ውስጥ እያሳደገ እንዳለ እነዛ ልጆች ስታይ በጣም ነው የገረመኝ ሳያቸው በጣም እንደዛ አይነት ሐሳብና እንደዛ አይነት የማህበረሰቡን ፔን ሊገልጹ የሚችሉ ሐሳቦችን በዛች በትንሽ ሲን ውስጥ መግለጽ መቻል በጣም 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 የህዝቡ ፖለቲካል ሁኔታ ምን ላይ እንዳለ ነው የምትረዳው በተክላው ኢቢኤስዎችም አንደኛ ከጻራት ጋር አልክ ተጋብቶ ያን ቪዲዮ ማውረዳቸው በጣም ያስቀል በቢሮ ውስጥ ደግሞ ደውይን ነገር ማድረግ ከፈለጉ አንድ ኦሮምኛ ተናጋሪ አለ በኖርም ይገርማል ወይንም ለመናገር አለመሞከራት ማለት ያንን ቪዲዮን ሳይዳምጡት ዘፈኑን ዘፈን ዘፈኑ ነው ተጻናቶች ምናልባት ቪዲዮን ጋር ዘምን መጣጥሩ ይመስለኛል ምናልባት እሺ ዘፈንም ይወደው ማን ነው ከናንተ ውስጥ አትያ ባላፋ አጉርጉር ተቀብዬ ሲማልታፋ ወይ ካዮ ደብሴ ካራላጋ ፈልሜ ይዳቴ ጉረማኒ ማልታኑ አካታኑ ናምኑኑ ቲማልታና አካታኑ ዛና ማልታና አካታኑ ዳን ኦሎቢኖ ካራ ካራላጋ ፈልማኒ ይዳቴ ጉረማኒ ማልታኑ አካታኑ ናኑ ቲማልታና አካታኑ ዳና ቀጨ ጎበያ ዳጨብጥብለት ሌላ ሚዘፍን ሰው ይለም ያሸልማል ዘፈን ማየተረ ጋፉማቲገሱ አከጉማንደ ጋልተለ ዋዳ ጋልተ ኦሶ ጋንደረደምቱ ቢይስራ ጋራጋሌ ማየንተረ ጋፋኑ ወልገኙ አከጉማንደ ጋልተለ ዳቻኔ ካየሮንጋንቴኑ ሰባቆ ቆዳቲ ኤኑ ኑሲ ወላለ አቲ ኤኑ ሻኪነ ሻኪ አቲ ኤኑ አቲ ኤኑ ሻኪነ ሻኪ አሲ ጉጉፍታቲ ኤኑ ሻኪነ ሻኪ አቲ ኤኑ አቲ ኤኑ ሻኪነ ሻኪ ኑሲ ወላለ አቲ ኤኑ ሻኪነ ሻኪ እሁ ጎበ ዛጀብቱብለት ለረፒራ እንግዲህ እንደተመለከትነው ቪዲዮ ላይ ጻናቶቹን ዘፈን እንዲዘፍኑ ነው የተጋበዙት እና ጻናቶቹ ገዝፈኑ ሲባል ነው የዘፈኑት እና የዘፈኑት ዘፈን ስለ የደረሰ ያለው ችግር ስለ ትግል የተለያዩ ይዘት ያላቸው በጣም የሚገራርሙ ሙዚቃዎች ነው ሁለቱ ልጆች ተቀያይረው የዘፈኑት እና ዞሮ ዞሮ ምንድነው እሱ ይሄ የሚያመለክተን ግን ትውልዱ ምን አይነት ትውልድ እንደሆነ ነው እነሱ ቪዲዮን ከዛ ላይ አነሱትም አላነሱትም አንድ መልእክት እዚህ ጋር ማስተላለፍ የምፈልገው ምንድነው እሱ በዚህ ደረጃ ትውልዱ ከታች ጀምሮ ራሱን ይያወቀ ማንነቱን ይያወቀ ሀገሪቱ ውስጥ ያለውን ራስ ምታት ይያወቀ የመጣ ስለሆነ ከዚሁ ፈተህ ችግሩን መጠበቅ ነው እንጂ ችግር አስቀምጣ መጠበቀው አንተ ያስቀምጥከውን ችግር ተቀብሎልህ የሚኖር አይነት ትውልድ አይደለም ነው ሌላኛው ይሄ እንግዲህ አጠቃላይ ያለው ነገር አጠቃላይ ሀገሪቱ ውስጥ ያለው መንፈስ
በጦርነትን እንዳማራጭ መጠቀም እዚህ ጋር ደግሞ የሰላም ድርድርና በሄራይ ምክክር እናደርጋለን የሚል በመረ ደረጃ ነገር ተብሎ በተግባር ደግሞ እየተደረገ ያለው ነገር ሌላ ነገር መሆኑ በኃይል እናጠፋቸዋለን የሚለው መፈክር መቀጠሉ አሁንም ሌላ ሰላማዊ መንገድን ሊከተሉ የፈለጉና ሰላማዊ ትግልን እያደረጉ ያሉ አካላትን ራሱ ሌላ አማራጭ የመስጠት ነው። እነሱ መሳሪያን እንዲያነሱ የማድረግ ነው እንጂ መሳሪያ የሚያነሱት አካላት ማጥፋት የማይችል መሆኑ ጀመር። እነዚህ ሁለቱ ሐሳቦች ክላሽ የሆኑ ሐሳቦች ናቸው ማለት በመንግስት ደረጃ ማለት ያገሪቷ ጦር የተመጀር ሹም ሚዲያ ላይ ወጥቶ ለህዝቡ ጦርነትን ለማስቀጠል ወይንም ጦርነትን ፓርቱ ለማስኬድ ዝግጅት እያደረገን ነው ለዛ ነው ሰዎችን ተጨማሪ ማረገ ምን ሰጣቸው ብሎ ሲል እያለ ያለው ጦርነት ይቀጥላል ነው። በብሔራዊ ደረጃ ደግሞ በመንግስት ደረጃ እየተወራ ያለው በተለያየ ጊዜ ምናልባት ለምን ታሰሩ ልትል ለምሳሌ አሁን ምን አጥፍቶ ነው መጀመሪያ የታሰሩት ብለህ ልትላቸው አይነት የምትላቸው ሰዎች ናቸው ፖለቲካል ፕሪዝነሮቹ አሁን የተለቀቁት ማለት ነው። እነዛን እየለቀቅን ያለ ነው ለብሔራዊ መግባባት መንግስት ምንም አይነት ነገር ለማድረግ ዝግጁ መሆንን ለማመልከት ነው ብሎ የሚሉ ሰዎችም አሉ። እነዚህ ሁለቱ ሐሳቦች መንግስት በዚህ በኩል ሊዋጋ እየተዘጋጀው ነው ይላል በዚህ በኩል ደግሞ ለሰላም ምንም አይነት ዋጋ ከፍላለው የምትል አይነት ነገር ከሆነ ይሄ ክላሽ የሆነ ሐሳብ ነው። መንግስት በመንግስት ደረጃ ማድረግ ያለባቸው በጣም ብዙ ነገሮች ሊኖሩ ይችላሉ። ከዛው ውስጥ አንዱና የመጀመሪያው ፕላትፎርሙን ማዘጋጀት ነው ቦታው